እሺ ልንገርሽ፣ አሁን ብለሻል አላልሽም? ይሄን ብቻ ትመልሽልኛለሽ ካልሽ ደግሞ ለምንድን ነው እኔ እንዳልሽ እርግጠኛ ሆኜ ነው የተነገረኝ። አንቺ ምንድን ነው እሷ እኮ በቃ የተቀየረችው የጠፋችው እኮ እኛ ጋር ማትደውል እኮ ቲክቶክ ላይ ተዘርግታ ነው የምትለው፣ ዩቱብ ላይ ተዘርግታ ነው የምትለው፣ እዛ ዝም ብላ እያለቀለቀች ምናምን የምትይ ማለት ነው። እኔ ዩቱብ ላይ ተዘርግቼ ነው የምውለው? ቲክቶክ ላይ ተዘርግቼ ነው የምውለው? ለስራ አይደለም ዩቱብ ላይ የወጣሁት? ዋ ዝም በያቸው ዝም በያቸው። ወላሂ ሊያጣሉን እኔና አንቺን ማጣት የሚፈልጉ እኔና አንቺን ማራራቅ የሚፈልጉ ሰዎች ናቸው እንጂ እንደዚህ ሊሉሽ የሚችሉት። አንቺም ደግሞ እኔ እንደማለሽ እርግጠኛ ብትሆኝ ነው የሚሻለሽ። እኔ እንደማለሽ ታውቂያለሽ። እኔ ስለ አንቺ ክፉ እኔ ራሴ ላውራ ቀር አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የእኔ ፋጥማ ጎጃሚዋ የዩቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። እንዲሁም የምለቃቸው አዳዲስና ትኩስ ቪዲዮ ወደ እናንተ ጋር እንዲደርሱ የደወል ምልክቱን ይጫኑ። ዛሬ ደግሞ ከሁልጊዜው ለየት ባለ በአዲስ ቪዲዮ ተመጥቻለሁኝ። እሱ ቪዲዮ ምንድነው? ፕራንክ ነው። ጓደኛዬን በጣም ትወደኛለች፣ በጣም ወዳታለሁ። ፕራንክ ነው ማደርጋት። እሱ ምንድን ነው ማደርጋት መሰላችሁ? አማሽኝ ነው ምላት። እንግዲህ በጣም የምትወዱትን ሰው አታሞትም አይደለ? እና አምታችሁት እንኳ ከሆነ ደግሞ ወይም ሳታሙት አማኝ ሲል የሆነ ሳ ላይ በስተት ያማሁ እንኳ ያትዝ ይልህና ይቅርታ ይጠይቃል። የሆነ ነገር እስኪ የሚፈጠረውን አብረን እናያለን። እንግዲህ እስከ መጨረሻ ተከታተሉ። ጉድ ነው ማፈላ። ዛሬ ጓደኝነታችን ይፈተናል እዚህ ጋር ማለት ነው። እኔ የሚያማኝ ሰው አልወድም ደግሞ እኔ በተፈጥሮ። እስኪ ልደውል ካነሳኝ። ሄሎ ሄሎ፣ መርየ መሐመድ ማሪ ወንድንሽ ልጅቲ ሰላም ነሽ ወይ? ያለሽ አለሁልሽ። እንዴት ነሽ? አለው። ስራ እንዴት ነው? እየለመድሽ ነው ሀገሩ? ምን አመሀኝ ያለሁ ብለሽ ነው? ቤት ደርሳለሁ ለምዳለሁ እንጂ ጠፋሽ። አንቺ ግን ሆነሽ ነው? እኔ የማይጠፋው ተቀይሜ ነው። እኔ ግን አላስችለኝ ብሎ ጓደኛዬ ስለሆንሽ መቼስ ደወልኩኝ። ዛሬ ግን ተቀይሜ ያለሁ በምን እንዲህ እንዲህ በምን ትያለሽ አንቺ? እኔን የምታምኝ ሰው ነሽ። እኔ ግን አማች ሲሉኝ ራሱ አላምን ብዬ በግድ በስንት መከራ ነው ያመንኩኝ ማለት ነው። በማስረጃ ነው ያመንኩኝ። ምንም ልትኛ እንደማትች በጣም እርግጠኛ ስለሆንኩ ራሴንም ስለማምንበት ምንም መስሎ አይታየኝም። አንቺ ግን በይሻውሪ ማለት አልገባኝም። ማለት ስለ አንቺ ክፉ ቀርቶ ወላሂ ስለምንሽም ክፉ ነገር ማውራት አይደለም ምንም፣ በቃ እንዲህ አንቺ ማለት እኔ ሆኜ እንደሚሰማኝ ስሜት ሁሉ ነው ሁሉ ቀን የሚሰማኝ። ስለዚህ አንቺን እኔ ምንም ልልሽ አልችልማ። እሺ ልንገርሽ፣ አሁን ብለሻል አላልሽም? ይሄን ብቻ ትመልሽልኛለሽ ካልሽ ደግሞ ለምንድን ነው እኔ እንዳልሽ እርግጠኛ ሆኜ ነው የተነገረኝ። አንቺ ምንድን ነው እሷ እኮ በቃ የተቀየረችው የጠፋችው እኮ እኛ ጋር ማትደውል እኮ ቲክቶክ ላይ ተዘርግታ ነው የምትለው፣ ዩቱብ ላይ ተዘርግታ ነው የምትለው፣ እዛ ዝም ብላ እያለቀለቀች ምናምን የምትይ ማለት ነው። እኔ ዩቱብ ላይ ተዘርግቼ ነው የምውለው? ቲክቶክ ላይ ተዘርግቼ ነው የምውለው? ለስራ አይደለም ዩቱብ ላይ የወጣሁት? ዋ ዝም በያቸው ዝም በያቸው። ወላሂ ሊያጣሉን እኔና አንቺን ማጣት የሚፈልጉ እኔና አንቺን ማራራቅ የሚፈልጉ ሰዎች ናቸው እንጂ እንደዚህ ሊሉሽ የሚችሉት። አንቺም ደግሞ እኔ እንደማለሽ እርግጠኛ ብትሆኝ ነው የሚሻለሽ። እኔ እንደማለሽ ታውቂያለሽ። እኔ ስለ አንቺ ክፉ እኔ ራሴ ላወራ ቀርቶ ሰው ሲያወራ ያመኛል። ወላሂ አዚመን ይህን ልሽ አልችልም። ስለዚህ እንዳታምኛቸው። እኔም እኮ አመንኳቸው አመንኳቸው፣ ግን እንደው ለምን አልሽ ነው? ለምን አልሽ? ለምን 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 አልሽ? ለምን አማሽኝ? ለምን እኔ እናንቺ በእኔ እናንቺ መካከል መተማመት አለ ወይ? አረ እንዲሁ አማሽኝ አማሽኝ አትበይኝ። እኔ አላማሽም አላማሁሽም፣ መቼም አላማሽም። ደግሞ ይህን ታልሽ ደግሞ በቃ እኔን አትደውይልኝ ማለት መርዬ ብለሽ አትደውይልኝ። ይህንም ደግሞ አትጠይቅኝም በቃ ብይሽ ከሆነ ስለዚህ እኔ ስለ አንቺ እኔ ራሴ እኔ ነኝ አንቺ ማማሽ። ኧረ ተይኝ ታይን። ይሄን ሊሆን ይችላል አይችልም። ማንም ጋር ስለ አንቺ ክፉ ነገር እሷ እንደዚህ ናት እሷ እንደዚህ ናት እኔ የምልበት
من ما في اللي ما ما بس ما لسنو فتعم التنج رم النادر بيشاني راسو بيت أم تهناد الجال له يبيت أم ريت نادر كوت بك كم من غش بالي ما لسنو سلازي أهون قاتيني نتاتشن إزيلا إنديا قمنو لسنا بتشنو زاري بيت أم ما لسنو قاتيني نتاتشن إنديا قمنو الان دزی تابیه تامی چنی نیتم و قاتینگی رم موبیه میشنی بذ آمن برگن مودش بذ آمن ماماش کن ازیلای اسکداری لان برگن قاتینگی نتولو آن سگنال لو سامی مادی هنگارش اشه هلا آبیتی سامی یان نگاری سامی اینی آنچین تام ماوش مالش نو ni bicara ni inja ni membiar anda masa mencalak muncakar ni dalam anda malam hancuras kita kita seperti embarkis ni anjing mama tak alchilin bag anjing malat ni ni biar bos tim seronji anjing besar zanti jadi ni suandazno biasa anjing kau kena garam masoro ni ni anjing mama sih katari keribalas coba leh lazim ni ke malam dia leh sih sah bicara ni ni nada tayko تفلگو لیلان اگر برای تارنجی اوی سواغا بکن اینجا لیلان بکنی اتفلگو اینجا انچه سوانا محچش بلو اینجا من لایت های شروع مالتنو یا من ام تاشالی بروی نگرشن سو نگری اینجا دوی دای کالو اوی کالو دو بشیونا منی کالو دو بینا لارانی تا آمین یا چالو با ماس رجانی نگروی سلازی لنب برنگ زیبا مولو هلو بیت آنو ما مسگنو بیت آم بیت آم Hello. Abit. Mama sekarang jangan kena ini fall kucing yang kena ini nak tadi kacau sih mana nasun negeri tadi. Lambi yang kena. Lain kena gori, lain kena gori baik ino membiar mak kena ini dan ini gori baik ino baik. Arab Allah ni yang cila masa agnu nanti masalah tak kabel saya cula yang jasa jika saya cula lagi. Nanti kalau saya nak cium mendi, bet apa yang mangku cium. انگدی قاتنی ام تشنگار ام تشنگار وای امنی ما من کوچک گریم سام من کوی کرته ایت ایکال دی انتظارش امنی تفاتش امنی یک کرته مت ایک کوت اون آنچه کو گم با مشله دمو دیگامی تو کجایش اندی ما ای مثل نگار اینی والله علام ماوشم من لبرش تیم من بیه این سر لسان منش این دلام ماوش انشنی نه کاملا یه منی من یه انشن دیدم ما ماش من بیه نم ما ماشس نگیرین یا ما ام تاشالی بروی نگرشین سطح نگرشین برگت اول دایی کن انش قدران سوچی ریو ولی لطفا که نه یه انشن آمیچه سوگات داویی سواندی نه سواندی نه بیه که هانه من اینجا و الله هر کسی که زیاد زباله یه آنگاره لگندش من یه انجام علامش میشم هر داری مونه نگم و تنگ کردیم مونه میچرخ باشونم مغزی من اگرش انجی نی ما به کارچی انجی لی نی انجی مالت انجی نبیه نم مثلا باست انجی دمو انجی تمام هنی راستی نامالو مارسم این تاسفشی انجی نگات دیوی ایو کربی خودشم این تنتال بزن اگر Kodisun kau tu istaga rat dia wibi ke form dia kemana naga kerani naji, kacau dia nak huni. Ani kena lama. Ya Amri Maria Muhammad, Ya Amri bag asyik kerja. Sekali tu sih orang kiri jarak khusus naga naji, hataminya macam yang mana tengkau bion, orang cut urusan orang hataminya, ente, gini dau orang kano. Perangka no, perangka mana tu? Perangka malah tu mas, hawa mas dengit malah tu. Iya. Mana perangka? Atau yang perangka ni rasalah kamu, hawa mas dengit no. Hawa dengit, nani malah tu dia faham macam ni. Eh, nanti dilihat alun alun dia nak sebut. Ya sebut. Mandem saat Allah nama orang itu sama macam bicara nak kari. Amna sinyal, gun dalam thamin yang kita ingat orang kuingin itu sama macam sembil bicara nak kari orang. Dek asal tak serasa zmi. Mana langgaris? Ande, unat sebab itu sama sembil terlalu. Amba sih, mana mesti itu sama macam nak kari terlalu. Ande, amba sih,
አላ ሰው ያላየ ነው እናንቺ ወይ እናንቺ ምንድን ነው ላይ የፈለገ ሰው እንዳለ ብዬ ነው ያሰብኩት። ያምሪ የኔ እናት በጣም አመሰግነው፣ ግን አታሚኝም ማለት ነው። መታመም መታሳማም ጓደኞች አሉኝ እኔ እና በጣም ነው አመሰግነው፣ በጣም ነው ማመሰግነው። እንግዲህ ይህን ይመስላል። በቃ ለዛሬ ላይ ይበቃሻል። ዘጋችብኝ ጋይስ፣ ዘጋች ሙና ነው። ይቅርታ ብዬ ተቆጣ እንዴ? ኦኬ፣ በሸበካ ስለደወልኩላት ሰውዬ ሸበካውን ነቀለው። ለማንኛውም በጣም ይቅርታ፣ ዋይፋይ ተነቀለብኝ እና ለዛ ነው። የሰው ገንዘብ አያኮራም ሰውዬ፣ እንደዚህ ታወራ ምናምን አይወድም እና ስልክ እያወራ እንደሆነ ሲሰማ ዋይፋዩን ነቀለብኝ ማለት ነው። ብቻ ግን ተሳክቶልኛል ነው የሚባለው፣ ምንድን ነው የሚባለው? ተናደድኩኝ። ግን ምን ችግር አለው አሁን ባይነቅለው? የመኝታዬ ሰዓት ነው እንደፈለግኩ በሆንበት። ሰው ሲተኛም ማውራት አይችልም። ፕራንክ አረጋለሁ ብዬ ፕራንክ ተደረግኩኝ። ለማንኛውም ጓደኛዬን አሳምኛታለሁ። ጥሩ ጓደኛ ናት። እንደሳ ያለውን ያብዛልን እና ጓደኛ በጣም ይቅርታ አላለሁኝ። ግን አስከፊ ነገር አይደለም አማሽ ብሎ መጠየቅ። እንዱ ምናልባት በዛውም አምተሽኝ ከሆነ አቅ ነበረ፣ ግን አላማሽኝም። አመሰግናለው። እናንተ እስካሁን አብራችሁ ስለተከታተላችሁኝ አመሰግናለው። ሌሎች ደግሞ በተራችሁ ጠብቁ፣ አመጣላቸዋለውኝ። ውድ ተከታታዮቼ እስካሁን ስለነበረን ቆይታ አመሰግናለሁ። ሰላም ሁኑልኝ። ሸበካው ሲነቀል የሆነ ጭንቅላቴ ውስጥ የሆነ ሀሳብ ሁሉ ተበትኗል። ተናድጃለሁኝ። ለምን ከእንግዲህ ቲክቶክ ማየት አልችልም፣ ዩቲዩብ ማየት አልችልም፣ ምንም ማየት አልችልም። ሸበካ ተነቀለብኝ። ስለዚህ ቪዲዮን ቀርጬ መተኛት ነው። በጣም ተናድጃለሁ። እወዳችኋለሁ። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑልኝ።